ተባበሩት መንግስታት ድርጅት የትምርት የሳይንስ እና የባህል ተቋም በማይዳሰስ ቅርስነት የተመዘገበው የጥምቀት በዓልን ዘንድሮ በድምቀት ለማክበር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅድመ ዝግጅት ያደረገች መሆኑን ገልጻለች። በመንፈሳዊ አገልግሎት ከተለያዩ አድባራት የተውጣጡም ሊቃውንት፣ ካህናት፣ ዲያቆናት እና የሰንበት ትምህርት ቤት ተማሪዎች በዓሉን ለማድመቅ እየተዘጋጁ እንደሚገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳዮች የበላይ ኃላፊም ብፁዕ አቡነ አረጋዊ ለኢቲቪ ተናግረዋል። ሊቃውንቱ፣ ካህናቱ፣ የሰንበት ትምህርት ቤት ወጣቶችም በተዘጋጀላቸው መርሃ ግብር የሚያቀርቡትን ወረብ ዝማሬ እየተዘጋጁ ይገኛሉ። ጥሩ ደረጃ ላይ እንዳሉ ይታወቃል። በሌላ በኩል ደግሞ ከተለያዩ አድባራትና ገዳማት የተውጣጡ ሊቃውንትም ሌሊት በማህሌት በእለቱም ደግሞ በያሬዳዊ ዜማ እንዲሁም ሌሊት ቅዳሴም በማድረግ በዓሉን ያደምቁታል፣ በምስጋናም ያሳልፉታል። የባህረ ጥምቀቱ የሚከወንበት ጃን ሜዳም በኮሮና ቫይረስ ሳቢያ የአትክልት ተራ መገበያ ሆኖ እንደነበር የሚገልጹት ብፁዕ አቡነ አረጋዊም አሁን ላይ በዓሉን ለማክበር ቦታው ጸድቶ ዝግጁ ሆኗል ነው ያሉት። ከዛ ፊት ሁላችንም እንደምናውቁ በተለይ ጃን ሜዳ የነበረውን ውበት አጥቶ ነበር። በኮሮና ምክንያት ገበያው ከመርካቶና ከፒያሳ ወደ ጃን ሜዳ መጥቶ ነበር። በዚህ ምክንያት ቦታው ትንሽ ውበቱም እንዲሁም ደግሞ አካባቢው ቆሽሾ ነበር ማለት ይቻላል። አሁን ግን በአዲስ አበባ ከንቲባ ጽሕፈት ቤትና በጠቅላይ ቤተ ክህነት እንዲሁም በወጣቶቹም ጥረትና ድካም እና ትብብር ቦታ አሁን በጥሩ ሁኔታ ላይ ይገኛል። ለበዓሉ ዝግጁ ሆኖ እየተጠባበቀ ይገኛል። ይህንን ስፍራ ጽዱና ውብ እንዲሆን እንዲሁም በዓሉ በድምቀት እንዲከበር ወጣቶች እያደረጉት የሚገኘው ተግባር የተቀደሰ መሆኑንም ብፁዕ አቡነ አረጋዊ ተናግረዋል። ከኢትዮጵያ አልፎ በዓለም ቅርስነት የተመዘገበው የጥምቀት በዓል በሰላም ተጀምሮ እስኪጠናቀቅ ድረስ የእምነቱ ተከታዮች ብቻ ሳይሆኑም መላው ኢትዮጵያውያን የድርሻቸውን ሊወጡ ይገባል ብለዋል። ዓለም ቅርስ ነው፣ ዓለምም ይከታተለዋል። ሰላማዊ ሆኖ እንዲከበር የሁሉም ጥረት መኖር አለበት። የኦርቶዶክስ ተዋህዶ ቤተክርስቲያን ተከታዮች ብቻ አይደለም፣ መላ ክርስቲያኑ እንደገና ኢቭን ሙስሊሙ ራሱ ቅርስ ነውና ሀብት ነው፣ የነሱም ሀብት ነው። በኦርቶዶክስ ተዋህዶ ምእመናን በድምቀት ለሚከበረው የጥምቀት በዓል ብፁዕ አቡነ አረጋዊ መልካም ምኞታቸውንም ገልጸዋል። የሰላም፣ የበረከት፣ የረድኤት፣ የመተሳሰብ በዓል ይሁንልን። ሀገራችን ኢትዮጵያንም ፍጹም ሰላምና ፍቅር ለዓለምም ፍቅርና ሰላምን እግዚአብሔር እንዲሰጥ መልካም ምኞቴ ነው። መልካም በዓል ይሁንልን። እግዚአብሔር ይስጥልን።